በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን በዓለማችን የተከሰተውን የኮሮና ቫይረስ ስርጭት ለመከላከል የሚካሄዱ ውይይቶችና ስልጠናዎችን የገጽ ለገጽ ግንኙነት ለማስቀረት የቪዲዮ ኮንፈረንስ ቴክኖሎጂን በመጠቀም በቨርቹዋል ቴክኖሎጂ ውይይቶች እንዲካሄዱ ድጋፍ ሲያደርግ ቆይቷል። በማድረግ ላይም ይገኛል። በክልሉ የሚገኙ የመንግስት ተቋማት መረጃን በተገቢው መንገድ ለደንበኞቻቸው ለማድረስና አገልግሎት አሰጣጣቸውን ለማዘመን የቴክኖሎጂ ልማትና የአፕሊኬሽን ሆስቲንግ ስራ እየሰራ ይገኛል። በባህር ዳር፣ በጎንደርና በደሴ ከተሞች የሳይንስ ካፌዎችን በማቋቋም ወጣቶች የቴክኖሎጂ ፈጠራ ስራዎቻቸውን እንዲያዳብሩበትና ሳይንሳዊ ውይይቶችን የሚያካሄዱበት ማዕከል ተደራጅቷል። የፈጠራ ሐሳብ ያላቸው ወጣቶች በማደራጀትና ድጋፎችን በማድረግ በአይሲቲው ዘርፍ በቢዝነስ ኢንኩቤሽን እንዲሰማሩና ስራ ፈጣሪ እንዲሆኑ ኮሚሽኑ በመስራት ላይ ነው። በተጨማሪም ለብረሰቡ ችግር ፈጭ ቴክኖሎጂዎችን ለይቶ ለማሻገር ጥረት በማድረግ ላይ ሲሆን የክልሉን የቴክኖሎጂ ተጠቃሚነት ለማረጋገጥ በመስራት ላይ ይገኛል። በአማራ ብሔራዊ ክልላዊ መንግስት የሳይንስ ቴክኖሎጂና ኢንፎርሜሽን ኮሚኒኬሽን ኮሚሽን የቴክኖሎጂ ሰው የፕላቲኒየም ደረጃ ስፖንሰር